በአንድ ወቅት ስኬትን አብልጦ የሚሻ ወጣት ስፖርተኛ ነበር። ለእርሱ ማሸነፍ ከምንም ነገር በላይ አብልጦ ቅድሚያ የሚሰጠው ነገር ነው። ማሸነፍን የስኬቱ ምንጭ አድርጎ ነበር የሚቆጥረው። ከዕለታት በአንዱ ቀን በትንሽዬ መንደር ውስጥ ይህ ወጣት ተስፈኛ እንደተለመደው በሩጫ ውድድር ለመወዳደር ራሱን እያዘጋጀ ነበር። ከእርሱ ጋር የሚፋለሙት ሁለት ተወዳዳሪዎች በተመሳሳይ ዝግጅት ውስጥ ነበሩ። ቁጥራቸው ይህ ነው የማይባል ታዳሚዎች ውድድሩን ለመከታተል ታድመዋል። ስለ ልጁ ተስፈኝነት የሰሙ አንድ አስተዋይ ጠቢብ አዛውንት የልጁን ብቃት ለመመልከት ሩቅ ተጉዘው በዚህ ውድድር ላይ ታድመው ነበር። ውድድሩም ተጀመረ። በመጨረሻው የውድድር ምዕራፍ ላይ ከፍተኛ ፉክክር ቢደረግም ወጣቱ ተስፈኛ ይበገሬ ኃይሉንና ጥንካሬውን በማሳየት ውድድሩን አሸነፈ። ታዳሚውን በሚያስገርም ድባብ ከፍተኛ አድናቆትና ድጋፍ ለልጁ አሰሙ። አስተዋይ አዛውንት ግን ልጁን ከማበረታታት ይልቅ በመረጋጋት ዝምታ መረጡ። ልጁ ግን በራሱ ኩራትና የላቀ ደስታ ተሰማው። ሁለተኛ ውድድር ለማድረግም ተወሰነ እና ሁለት ብቃት ያላቸው ተወዳዳሪዎች ከልጁ ጋር ውድድር ለማድረግ ተዘጋጁ። ውድድሩም ተጀመረ። እንደ ከዚህ ቀደሙ ብቃቱን በማስመስከር ውድድሩን አሸነፈ። ታዳሚውም ልጁን በድጋሚ ድጋፋቸውን ሰጡት። የሚገርመው ግን እኛ የልጁን ብቃት ለማየት የመጡት ጠቢብ ሰው አሁንም ዝምታቸውን አልሰበሩም። ልጁ ግን አሁንም በራሱ ብቃት ደስተኛ ነበር። ይልቁኑ ሌላም ተደጋጋሚ ውድድር እንዲወዳደር አዘጋጆቹን በመጠየቅ በራስ መተማመኑን ከፍ አደረገ። እኛ ታላቅ ጠቢብ ሰው ወደ ልጁ በመቅረብ ሁለት አዲስ ተወዳዳሪዎችን አቀረቡለት። በእድሜ የገፉ ደካማ ሴትና አይነ ስውር ሰው ነበሩ። ምንድን ነው ይሄ ብሎ በተደናገጠ ሁኔታ ሰውየውን በመጠየቅ ተወዳዳሪዎቹ ለእርሱ እንደማይመጥኑትና ውድድሩ መካሄድ እንደማይገባው በኃይል ተናገረ። ሰውየውም እንዲወዳደር አዘዙት። ውድድሩም ተጀመረ። ሁሉም እንደሚገምተው ወጣቱ ልጅ ውድድሩን በመጨረስ ብቸኛ ተወዳዳሪው ነበር። እንደ ቅድሙ ሁሉ ልጁ ደስተኛ ነበር። እጁን አንስቶ ደስታውን ገለጸ። ታዳሚው ግን ከመደገፍ ይልቅ ዝምታ መረጡ። ልጁን በመደናገጥ ምን ተፈጥሮ ነው? ለምንድን ነው ደስታዬን የማይጋሩት? በማለት ሰውየውን ጠየቃቸው። ድጋሚ ተወዳደር አሉት። ሰውየውም በዚህ ጊዜ ግን ሶስታችሁም እኩል ጨርሱ በማለት በአጽንኦት ነገሩት። ወጣቱ ልጅም በሁለቱ ተወዳዳሪዎች መካከል በመቆም የሁለቱን እጅ ያዘ። ውድድሩም ተጀመረ። ልጁም ከያዛቸው ተወዳዳሪዎች ጋር በዝግታ በመራመድ ውድድሩን ጨረሰ። በዚህ ጊዜ ታዳሚው በሚያስገርም ሞራልና አድናቆት ድጋፋቸውን ቸሩት። እኛ ታላቅ ጠቢብም ፈገግ በማለት ድጋፋቸውን ሰጡት። ልጁ በራሱ ቢደሰትም በውስጡ ግን ጥያቄ ይመላለስ ነበር። ወደ ሰውየውም በመሄድ አባባ አልገባኝም፣ ለማን ነው የሚደግፉት ከሶስታችን መካከል ብሎ ጠየቃቸው። ሰውየውም ልጁን እያዩ እጃቸውን ትከሻው ላይ በማድረግ እንዲህ አሉት፣ ልጄ በዚህ ውድድር ከየትኛውም ውድድር በላይ አንተ አሸንፈሃል። ታዳሚም የሚደግፉት ለየትኛውም አሸናፊ አይደለም። አየህ፣ በሕይወት ውስጥ የምትሮጠው ለምንድን ነው? ስኬትን ተርበሃል? አሸናፊነት ብቸኛ መለኪያ ነው? በሕይወትህ ከማን ጋር ነው የምትወዳደረው? ከሁሉም ጋር ተወዳድረ ማሸነፍን አለማካረክ አትጠራጠር። በጊዜ ሂደት ሰዎች አንተን መደገፍ ያቆማሉ። በሕይወት መጨረሻ ላይ ሆነ ወደ ኋላ ስታይ ጥያቄው የሚሆነው ማን ነበር ከአንተ ጋር የሚሮጠው? አብረው የሚወዳደሩት ደካማ ከሆኑ ውድድሩ እንዲጨርሱ ረድታቸዋል? ሁላችሁም አንድ ላይ ጨርሳቸዋል? ምክንያቱም ያ ነው ትርጉም ያለው ሩጫ የሚባለው። ስለዚህ ሩጥ፣ በሕይወት ያሰብከውን ለማሳካት ሩጥ። ነገር ግን ቦታ መስጠት ያለብህ ማሸነፍን አይደለም። ማተኮር ያለብህ እንዴት የሕይወትን ሩጫ እንደምትሮጠው ወይም እንደሮጥከው ነው። አንዳንዴ ስኬት ከማሸነፍም በላይ ነው።